በህዝብ የተመረጠ ህጋዊ መንግስት ወደ ቦታው ተመልሷል ሲል በህወሓት የሚመራው የትግራይ መንግስት ገለጠ። መቀሌ ከተማ በትግራይ ኃይሎች ቁጥጥር ስር ከዋለች በኋላ ዶክተር ደብረጽዮን ገብረ ሚካኤል አደባባይ ወጥተው ለነዋሪው ህዝብ የእንኳን ደስ ያላችሁ መልእክት ማስተላለፋቸውን ጠቅሶ ተከታዩን አንዳንድ የከተማይቱን ነዋሪዎች ድምፅ ያካተተ ዘገባ ሙልጌታ አጽባሃ አድርሶናል። ሰኔ 21 2013 ዓመተ ምህረት የትግራይ ኃይሎች መቀለ ከተማ ከተቆጣጠሩ ጀምሮ የከተማዋ ነዋሪዎች በአደባባዮች ወጥተው ደስታቸውን ላለፉት ቀናት እየገለጹ ቆይተዋል። በህወሓት የሚመራ የትግራይ መንግስት ባወጣው መግለጫ የክልሉ ህዝብ ባደረገው ትግልና በከፈለው መስዋዕትነት በህዝብ የተመረጠ ህጋዊ መንግስት ወደ ቦታው ተመልሷል ብሏል። በዚህም እንኳን ደስ አለን ያለው መግለጫው በቀጣይም ትግላችን አጠናክረን እንቀጥላለን ሲል ገልጿል። የክልሉ መሪ ዶክተር ደብረጽዮን ገብረ ሚካኤል ከትናንት በስቲያ ረቡዕ በአደባባይ ወጥተው ለህዝብ የእንኳን ደስ አላችሁ መልእክት አስተላልፏል። ለትግራይ ህዝብም የታጠቅከው እንዳትፈታ በህግና ስርዓት ይሁን ፖለቲካ ትግል ከማድረግ በተጨማሪ ጉልበትም አስፈላጊ ነው ብለዋል። ጠንኪርና ሕዝቡን ብቀልጽምና ዝጎደለ ክንምልእ ብስርዓት ዝውዳእ ብስርዓት ክንውድእ ጠንክረን አሁንም በክንዳችን የጎደለውን እንድንሞላ በስርዓት የሚጠናቀቅ በስርዓት እንድንጨርስ ከሁሉም በላይ ደግሞ ህልውናችንን የሚያረጋግጥ የራሳችንን እድል ራሳችን እንድንወስን ሁሉንም መደረግ ያለበት እንፈጽማለን። ድጋሜ እንኳን ደስ አለን፣ እንኳን አገናኘን። ተጋግዘን የጎደለውን እንሞላለን። ትግራይ አሸንፋለች፣ ገናም ታሸንፋለች፣ ወደ ከፍታም ትመጣለች ነው ያሉት። አሁንም ፍላጎታችን ሰላምና ልማት ነው ያሉት ዶክተር ደብረጽዮን ሆኖም በህዝቡ ላይ ግፍና በደል የፈጸሙ አካላት ተጠያቂ እንዲሆኑ እንሰራለን ነው ያሉት። ሳልሳይ ወያነ ትግራይ፣ ባይቶና እንዲሁም ውድብ ናጽነት ትግራይ የተባሉ ፓርቲዎችን ባወጡት መግለጫ ለህዝብ እንኳን ደስ አለን መልእክት አስተላልፈዋል። በቀጣይም የሚፈጸሙ ስራዎችና ውሳኔዎች መንግስት ብቻውን ሳይሆን የሚመለከታቸው አካላት ሊያሳትፍ ይገባል ብለዋል። በመቀለ ከተማ ካሉ ነዋሪዎች ስለ የትግራይ ኃይሎች ከተማ መቆጣጠር የተሰማቸውን ጠይቅ ያለው ካሳይ ደብስ እባላለሁ። ፊት ለፊታቸው ህጻናት ልጆቻቸው እየተገደሉ እህቶቻችን እናቶቻችን እየተደፈሩ የነበሩበት ሁኔታ ነው ያለው። ወጣቶች በየቤታቸው ሲቪል ወጣቶች እየተገደሉ የነበሩበት ሁኔታና ከዚህ ስቃይ ሁሉ ነጻ እንዲወጣ ሁሉ ሰው በጣም ትልቅ ምኞት ነበረው እና አሁን አብዛኛው የትግራይ አካባቢ ነጻ ሆነዋል። የተቀረውም ነጻ እንዲሆን እና ህዝቡ የፈለገውን በፈለገው መልኩ ራሱን በራሱን የሚያስተዳድርበት ሁኔታ እንዲፈጠር ነው የምንመኘው። ወይዘሮ ዛፉ ገብረ ህይወት የተባሉ ከምዕራብ ትግራይ ተፈናቅለው በመቀለ ከተማ ተጠለው የሚገኙ በበኩላቸው በጣም ደስ ብሎኛል። ዛሬ በቃ ህዝብ ትግራይ በሞላ ደስ ነው ያለው። ደስ ብሎናል። በቃ እኛ ንብረታችን ተዘርፈዋል በፋኖ፣ ግን እኛ አሁን እንደዚህ ስላየሁት ትግራይ በቃ ደስ ብሎኛል። እኔ የንብረት እናመጣዋለን፣ በቃ በስራችን ማለት እናመጣዋለን። እኔ ምንም አላዝንም ስለምናመጣው፣ ያምናለሁ እንደምናመጣ። ግርማይ ነጋሽ የተባለ ሌላ ወጣት በበኩሉም የትግራይ ወጣቶች እናቶቹን እየተደፈሩ ህዝቡን አባቱን እየተደፈረ ስላየ ነው ወደ በረሃ የወጣው። ወደ በረሃ ወጥቶ ደግሞ ሰላሙን አስከብረዋል። አሁን በክንዱ በምናምን አይደለም፣ በክንዱ ነው ሰላሙ ያረጋገጠ። አሁንም ሰላሙ ተጠብቆ እንዲቀጥል ሙሉ ነፃ እንዲወጣ መታገል አለበት የሚል መልእክት ለማስተላለፍ ፈልጋለሁ። በክልሉ የኤሌክትሪክ አገልግሎት ቆሟል። በጥቂት ተቋማት ተጀምሮ የነበረ የኢንተርኔት አገልግሎትም ተቋርጧል። የስልክና የባንክ አገልግሎትም የለም። የአውሮፕላን በረራም ከቆመ አንድ ሳምንት አልፎታል። የመከላከያ ሰራዊት ከትግራይ ክልል መልቀቁን ተከትሎ በራያ ዩኒቨርሲቲ ትምህርታቸውን ሲከታተሉ ከነበሩ 200 ተማሪዎች መንገድ አቆራርጠውና በእግር ተጉዘው ሰሜን ወሎ ዞን ወልዲያ ከተማ መግባታቸውን ለአሜሪካ ድምፅ ገለጡ። ተማሪዎቹ በመንገድ ላይ ሳሉ ከመካከላቸው አራት ጓደኞቻቸው የገቡበትን የማያውቁ መሆናቸውንም ጨምረው ተናግረዋል። ዘጋቢያችን መስፍን አራጌ በሌላ ዜና ቀደም ሲል ያነጋገራቸው በወልዲያ ከተማ የሁለት ቀናት ቆይታ ያደረጉት እነኚህ ተማሪዎች ወደ ቤተሰቦቻቸው መመለስ ስለመጀመራቸው ማምሻውን ለአሜሪካ ድምፅ በሰጡት ጥቆማ አስረድተዋል። እነሆ ዝርዝሩን። በራያ ዩኒቨርሲቲ የስነ ዜጋ ተማሪ የሆነችው ስንድ ገበያው የመከላከያ ሰራዊት ከትግራይ ክልል መውጣቱን ተከትሎ እሷን ጨምሮ 220 ተማሪዎች ከራያ ዩኒቨርሲቲ በእግራቸው መውጣታቸውን ትናገራለች። አጠቃላይ ለሀገር ደረጃ የሀገር መከላከያ ሰራዊት ወደ ሀገሩ መመለስ አለበት ወደ ነበረበት ቦታ ሲባል፣ ያው እኛ እዛ የምንማረው በመከላከያ አማካኝነት ነው። እነሱን ጥላ አድርገን ነበር እየተማርን ያለ ነው። ዘን ዩኒቨርሲቲውን ለቀው ሲወጡ ምንም ነገር የለም። አንድ ሀይ ስኩል እንኳን ተራ ጥበቃ ይኖረዋል አይደለም ዩኒቨርሲቲ ምንም
ነገር አልነበረም ግራቀይ በሩ ክፍት ነው ዘን በዛ ታይም በወጡበት ታይም የዛው ክልል ተማሪዎች ጓደኞቻችን አሉ የዛው አካባቢ ተማሪዎች ናቸው እነሱ ሌላ ነገር ፈጠሩ መከላከያ ሰራዊት ትቶ ሲወጣ ማለት ነው ምን ፈጠሩባቸው ማለት ጫና ፈጠሩ ኦሬዲ እነሱ ያሉ እንኳን በዛቻ ነው ምን ኖረው ምክንያቱም እነሱ መከታ አድርገን እንጂ ብዙ ነገር ሊፈጠር ይችላል ባይኖር እስከዛሬ ማለት ይከተል ደግሞ እነሱ እየሰለጠኑ የሚገቡ ተማሪዎች ናቸው አሉ ምንድነው የሚሰለጥኑት እኔ ኖርማል መከራውት እየወጡ እየሰለጠኑ ነው እኛ ከገበሬ ማህበረሰብ የሆነን ተማሪዎች ነን ያለነው በዩኒቨርሲቲው የኢንፎርሜሽን ቴክኖሎጂ ተማሪ ሆኖ ታደሰ ገላ ነው በበኩሉ የሰራዊቱን መልቀቅ ተከትሎ እንግልት ደርሶብናል ባይ ነው እኛ የራያ ዩኒቨርሲቲ ተማሪዎች መጀመሪያ ወደ ግቢ ሲንገባ ያው መከላከያ ማለታቸውን አረጋግጠን የገባን በእነሱ ስር ነው ስንማር የከረም ያው እነሱ ያሉን ብዙ ነገር እየደረሰብን ብዙ ግፍ ያሳለፍን እስካሁን ደርሰናል ግን አሁን ደግሞ መጨረሻ ያው መንግስት ነው ወጡ ተባሉ ያው እነሱ ሲወጡ አስቀድሞ በእኛ ላይ በጣም ብዙ ነገር አደረሱብን ጭፈራ ሁሉ አካሄደውብናል ያው ስን ነገር ተቃቁመን እኛ ያሉቶቻችን እና ወንድሞቻችን አብረን ነውጣ ብለን ያው የተወሰነ ለፍተን ነበር ግን ያው ካቅማቸው አንጻር እዚህም አሁን በመጣበት ሰዓት መንገድ ላይ ይተብቁናል ያው ስለምንተዋወቅ ማለት ነው የቦታው ሁኔታ ምናቀውኛልና እና ከዛ አንጻር ያው መንገድ ላይ ሞት ነው እዚህም ሞት ነው እዚህውን ሞት አሉና ከዛ በኋላ እኛ በቃ መዳችን ነው እንግዲህ እግዚአብሔር ከፈቀደ እንወጣለን ያለዛ ከነሱ ጋር ከመከላይስ ጋር እዚህ ተይዘን ከምንሰቃይ ይዘው መንገድ ላይ እንሞት ብለና እኛ ሄርን 220 ተማሪ 13 ተማሪዎች እጦች አሉ እነሱን ይዘን ያው መንገድ ላይ ስነር ከተማ ስናልፍ ድንጋይ እየተወረወረብን ያው ብዙ መከራ ብዙ ስቃይ ያሳለፍን አለፍን ያው በሌሊት ከሌሊት 6 ሰዓት ነው የወጣነው ከዩኒቨርሲቲው አጋጣሚ ስንወጣ ምንም አልነበረም መከላከያ ሰራዊትም ስቶን ወጦ ነበር ያው በቅርብ ርቀት ማለት ነው የተወሰነ ደቂቃ ከተጓዝን በኋላ ደረስንባቸው በእንደዚህ አይነት ሁኔታ እንግዲህ በእግራችን ተጉዘን እዚህ ደርሰናል ኦሬዲ ካላማጣ ማለት ይቻላል በእግራችን የተጓዝነው ተማሪዎቹ በመንገድ ላይ ሳሉ አራት ጓደኞቻቸው መታገታቸውንም ገልጸዋል ሆኒ ላይ መከላከያዎች የተወሰነ ረፍት እናረግ ሲጠባ ማለት ነው ስንደርስ ከዛ አጋጣሚ ውሃ ጠምቷቸው የተወሰኑ ተማሪዎች ነበሩ ወደ ኋላ ለመጠጣት ሲሄዱ ሰባት ተማሪዎች ታግተውብናል ማን አጋቸው አጋቸው እዛው የከተማው ነዋሪዎች ናቸው ከታገቱት መካከል ከሰባቱ ሶስቱ ስልካቸውን ንብረታቸውን በሙሉ አስረክቡ ሩጣው ለማብለጥ ሞክረው ከኛ ተቀላቅለዋል አራቱ ግን ያሉበት ሁኔታ ምንም አይታወቅ ማራሻቸውም ጭራሽ አይታወቅም ሰባት ልጆች ወደ ኋላ ቀርተው ውሃ ሄደው ነበር ከዛ ከውሃው ያው ገጀራ ምናምን ይዘው አስተራሯቸው ያው የተመታም አለ አሉና እዛ ሶስት ልጆች ከኛ ሩጣው ደረሱና ነገሩና እነዛ አራት ልጆች ታግተው የት እንደደረሱ አይታወቁም ከገታው በሩጫ መለጥኩ የሚለው የሶስተኛ አመት የኤሌክትሪካል ኢንጂነሪንግ ተማሪው አለመታደል አራት ተማሪዎች ስለት በያዙ የአካባቢው ነዋሪዎች መታገታቸውን ገልጿል ሌሊት ነው የተጓዝነው የስድስት ሰዓት መንገድ ተጉዘን መሆን በልከተማ እዛ አካባቢ ደረሰ ከዛ በኋላ መከላከያ በጣም ብዙ ጓዝ ይዞ ነበር ብዙ መሳሪያዎችም ነበሩ ስለመቸኘት እኛን ጥሎን ሄደ ከዛ እኛን ጥሎን ሲሄድ እኛ እዛ አጋጣሚ ተቀምጠን ያለ ግማሻችን እዛ የሆነ ወንዝ አካባቢ ነበረ ወረዋ ምናምን ሄደን እዛ ተማሪው እኛን ሳይን ሄዷል የተወሰነ የእግር ጉዞ ማለት ነው እዛ ያነ ሲቆጣተሉ የነበሩ ወያሎች እኛን ያዋፈኑ ማለት ነው እዛ ያው በቃ እንደዛ እንትን እንዳልን በጣም ብዙ ስለዛማ ነገሮችንም ዘው ነበር እና እኛ በቃ ስልካችን ምናምን ቀሙን ከዛ ተፈታተን ማለት ነው እና ሁላችንም ተፈታተን አራት ተማሪዎች እየት እንደደረሱ አናውቅም አንተ ካመለጡት ውስጥ ነህ ስንት አመለጣችሁ ሰባት ነበርን እዛ አራቶች እየት እንደዱ አናውቅም ሶስቶች ይሮጣን እነሱ ተጨመርን አንደኛ እነሱ ያሉበት ሁኔታ ማወቅ እንፈልጋለን ይሙቱ ይኑሩ አናውቅም ዘን ደግሞ አቅማንቷቸው የቀሩ ተማሪዎች ዩኒቨርሲቲ ውስጥ ያሉ ተማሪዎች በምን አይነት መልኩ ነው የሚወጡ እሱን ነገር ነው ለሚመለከተው አካል ማድረስ ያለባችሁ እናንተ ወልዲያ ከደረስንም በኋላ ተገቢውን ድጋፍ አላገኘንም የሚል ቅሬታ አላቸው ተማሪዎቹ ምንም አይነት ቃል ያዝንም ኦሬዲ ያዝነው ስልክ ነው ስልክም ጥሎ ይመጣል መታወቂያም ጥሎ ይመጣል አይዲያ ያዘ ተማሪ አለ አሁን የነገርና የማረፊያ አገልግሎት ከምን ታገኛላችሁ በእለቱ ማክሰኞ ዕለት ምሽት ስንገባ ዩኒቨርሲቲው ላይ ለምነን አደር በእንግድነት በጠዋቱ 12 ሰዓት ላይ ያስወጣል ዘን ከተማ አስተዳደር ዝም ብለን ባዶ ሆነ አዳራሽ ላይ ነው ዝም ብለን ያለን በረንዳ ላይ ምንም አይነት አገልግሎት ወይ ምንም አይነት እርዳታ ያደረጉልንም አይሉም የቻልነውን ያክል እናደርጋለን ይላሉ ምንም እየታየን አይደለም ያደርጉት ነገር የምግብ አቅርቦትም የለም ለቂ ምኝታም የለም አልተሰጠንም በረንዳ ላይ ነው ተኝታ ያደረው ተማሪው በሙሉ የተወሰኑ እናቶች እንጀራ ሰባስበው የሽሮ ምናምን በባለ ይዘው መጥተው የተወሰነ ሰጡን የተወሰኑ ሰዎች ዳቦ ምናምን ገዝተው ምናምን ያው ስን ነገር ያው የሚበላኛውን አያሳስበንም ማድረውም አያሳስበንም ግን እኛ የሚያሳስበን ምንድነው ወንድሞቻችን እህቶቻችን ከኛ ተለይተው የቀሩት ወንድሞቻችን የእነሱን ህይወት ነው የምንፈልግኛ የሰሜን ወሎ ዞን አስተዳደር ጽፈት ቤት ኃላፊ ይፍሩ ዘሪሁን ግን ዞኑ ያቅሙን እያደረገ መሆኑንና አንዳንድ የተማሪዎች ጥያቄ በፌደራል እንጂ በዞን ደረጃ የማይፈቱ መሆናቸውን አመልክተዋል ተማሪዎቹ ያው ከወታደሮቹ ጋር ነው
ነው አብረው ወጡት። ያው እንደወጡ ከራያ ቆቦ ዩኒቨርሲቲ መኪና መድበን ቆቦ ላይ ምሳ ጋብዘን ወደ ዩኒቨርሲቲ አመጣን እንዲያድሩ አድርገናል። ያው ሲመጡ መነሻ ሐሳባቸው የነበረው ወደ አካባቢያችን እንድንሄድ ሰላም ወደ ሆነ ቦታ እንደ የሚል ሐሳብ ነበራቸው። ያው ዞሮ ዞሮ አመጣን ዩኒቨርሲቲ ካሳደረ በኋላ ያው ወደኛ ወደ ዞን መጡ። ዞን ከመጡ በኋላ ጥያቄያቸውን ተቀብለን ወደ የአካባቢያቸው ሄዱ። መኪኖችን እንመድብና አቅም ካለ እኛ እንሸኛቸዋለን፣ ከሌለም ደግሞ በራሳቸው ቢሆን እንድትገቡና ድርግ ስንላቸው ተማሪዎቹ የነበራቸው ሐሳብ ምንድነው? እኛ አሁን መኪና አይደለም ጥያቄያችን፣ ገንዘብም ድጋፍም አይደለም። አንደኛ አማያጨው ወይም ራያ ዩኒቨርሲቲ የቀሩ ጓደኞቻችን አሉ፣ የእነሱ ጉዳይ መንግስት ምን አስቧል ይሄ መልስ ይሰጠን። ሁለተኛ መቀሌ ያሉ የኛው ዜጎች የሆኑ አሉ፣ እነሱም ምን እንደሆኑ አክሱምም አዲግራት የነሱ ተማሪ ሁኔታ መንግስት ምን አቋም ወስዷል ይህን ነገሩን የሚል ጥያቄ አቀረቡልኝ። ያው ይህን ከዋና አስተዳዳሪ ጋር በመነጋገር ለሳይንስና ቴክኖሎጂ ፌዴራል ደወልን። ያው ከቀይ መስቀል ጋር ተነጋግረን መፍትሄ በመግለጫ እንሰጣለን የሚል መልስ ሰጠን። ይህን መልስ መለስንላቸው። ያው በዚህ አረካም አሉ፣ እናንተ ያዛችን ጥያቄ እኛም ጥያቄ ነው፣ ስለዚህ መንግስት ማድረግ የሚገባውን ነገር ያደርጋል እና ለምን አትሄዱም ወደ ሀገራችሁ ብላቸው መሄድ አንፈልግም አሉ። ተማሪዎቹን ወደ ቤተሰቦቻቸው ለማድረስም እንቅስቃሴ መጀመሩን አክለው ጠቅሰዋል። ዛሬ እነሱ ጥያቄውን አቀረቡ፣ ይሄንን እንሄድ የሚል ያን ጥያቄ ሲያቀርቡ የወልዲያ ዩኒቨርሲቲ ጋር በመነጋገር በአብዛኛው ተማሪዎች ወደ ባህር ዳርና ወደዚህ ወደ ምዕራቡ አካባቢ ያሉ ናቸው አብዛኛዎቹ። ስለዚህ ዛሬ ዩኒቨርሲቲ ጋር አድረው ነገ ወደ የቦታቸው አሁን ስለመሸ እናደርሳለን የሚል እቅድ ይዘናል። በላይ ፌዴራል ያሉ አካላቶችም ክልል ጋር እየተገናኘ ችግሮችን ለመፍታት ጥረት እያደረግን ነው። እነሱ በሚሉት ከተማ አስተዳደሩ ባዘጋጀው ቦታ ላይ ነው በረንዳና ብዙ ምቾት በሌለው ሁኔታ ነው እያደርን ያለ ነው። አንድ ቀን ያደሩት አንደኛው ቀን ይኸው ከዛ ቆቦ ላይ ከምንሆን ከዛ መኪና ወዳለበት ውሰዱን የሚል ነው ጥያቄያቸው የነበረው። ያንን ጥያቄ ተቀብለን ራያ ምሳ ጋብዘን ቆቦ ዩኒቨርሲቲ ላይ ደግሞ ራት በልተው እንዲያድሩ አደረግ ነው። የሁለተኛው ቀን የኛ ሀሳብ የነበረው ዝግጅትም ስለሌለን ማለት ነው እንዲሄዱ ለማድረግ ነበረ እንድንገናኝ ያደረግ ነው። ስለዚህ ከእናንተ ምንም ነገር አንፈልግም፣ ፍራሽም አንፈልግም፣ ምንም አንፈልግም። ዝም ብለን ብቻ የምንፈልገው መልክት አለን። የምንፈልገው ነገር እናንተ ይችና ውሳኔ ከምታሳውቁን ድረስ አሉ። አሁንም መልስ የለውም። ሳይንስና ቴክኖሎጂ ሚኒስቴር መጧት መግለጫ ሰጠ እንጂ እንዲህ ይደረጋል ያለው ነገር የለም። ያው የእሱን መግለጫ እየጠበቅን ነው ያለን። በአካባቢው ባለው የስልክና የመገናኛ ችግር ምክንያት ተማሪዎቹ ያነሷቸውን ስሞታዎችና ስጋቶች በተመለከተ ከዩኒቨርሲቲው አስተዳደር አሁን አካባቢውን እያስተዳደሩ ካሉ ባለስልጣናትም ሆነ ከህብረተሰቡ ተጨማሪ መረጃና ማብራሪያ ማግኘት አልቻልንም። ይህ በእንዲህ እንዳለ ሳይንስና ከፍተኛ ትምህርት ሚኒስቴር በትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ተማሪዎችን በተመለከተ የተማሪ ወላጆችና ሚዲያ ተቋማት መረጃ ለማግኘት ተደጋጋሚ ጥያቄ ማቅረባቸውን አምኖ መስሪያ ቤቱ ከተለያዩ አካላት የዩኒቨርሲቲዎቹ አመራሮችና ከዓለም አቀፍ ተራድኦ ተቋማት ጋር በመሆን በጉዳዩ ላይ እየሰራ መሆኑን በይፋ ይገጹ ጠቅሷል። በተደረገው ጥረትም የዩኒቨርሲቲዎችን አመራር ለማግኘት መቻሉንና ተማሪዎቹ በመልካም ሁኔታ ላይ እንደሚገኙ የሁለተኛ መንፈቅ ዓመት ፈተና ለመውሰድም በዝግጅት ላይ መሆናቸውን አውቄያለሁ ሲል ገልጸዋል። የተማሪ ወላጆች ልጆቻቸው በመልካም ሁኔታ ላይ መሆናቸውን ተረድተው በመንግስት የተጀመሩ ጥረቶችን እንዲደግፉ ጥሪ ያቀረበው መስሪያ ቤቱ ተማሪዎቹ ፈተና ወስደው ሲጨርሱ የሚኖሩ ጉዳዮችን እንደሚያሳውቅና የተማሪ ወላጆች በመደበኛ መገናኛ ብዙሃን የሚተላለፉ መረጃዎችን ብቻ እንዲጠቀሙና ተረጋግተው እንዲጠብቁ ጠይቋል።